በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን የስድስተኛውን ቀን ትምህርት እንጀምራለን። ኦሪት ዘሌዋውያን ምዕራፍ አምስት ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን። ማንም ሰው የሚያምለውን ቃል ቢሰማ ምስክር ሆኖም አንድ ነገር አይቶ እንደሆነ ወይም አውቆ እንደሆነ ባይናገር ኃጢአት መስራቱ ነውና በደሉን ይሸከማል። ማናቸውም ሰው ሳይታወቀው እርኩስ ነገር ቢነካ የረከሰም አውሬ በድን ወይም የረከሰ ከብት በድን ወይም የረከሰ የተንቀሳቀሰ እንስሳ በድን ቢሆን እርሱም እርኩስ ቢሆን ነገሩ በታወቀው ጊዜ በደል ይሆንበታል። ወይም ርኩስነቱን ሳያውቅ ርኩስን ሰው ቢነካ በማናቸውም ርኩሰት ቢረክስ ነገሩ በታወቀው ጊዜ በደል ይሆንበታል። ማናቸውም ሰው ሳያውቅ ክፉም ወይም መልካም ያደርግ ዘንድ ሳያስብ በከንፈሩ ተናግሮ ቢምል ሳያስብ የማለው ስለ ማናቸውም ነገር ቢሆን በታወቀው ጊዜ ከዚህ ነገር በአንዱ በደለኛ ይሆናል። ከእነዚህ ነገሮች በአንዲቱ በደለኛ ሲሆን የሠራውን ኃጢአት ይናዘዛል። ስለ ሠራው ኃጢአት ለእግዚአብሔር የበደል መሥዋዕት ያመጣል። እርሱም ከመንጋው የበግ ወይም የፍየል እንስት ለኃጢአት መሥዋዕት ይሆናል። ካህኑም ስለ ኃጢአቱ ያስተሰርይለታል። ስለ ሠራው ኃጢአት ለበደል መሥዋዕት ጠቦትን ለማምጣት ገንዘቡ ያልበቃ እንደሆነ ሁለት ዋኖሶች ወይም ሁለት የርግብ ግልገሎች አንዱን ለኃጢአት መሥዋዕት ሁለተኛውንም ለሚቃጠል መሥዋዕት ለእግዚአብሔር ያቀርባል። ወደ ካህኑም ያመጣቸዋል። እሱም አስቀድሞ ለኃጢአት መሥዋዕት የሆነውን ያቀርባል፣ ራሱንም ከአንገቱ ይቆለምመዋል፣ ነገር ግን አይቆርጠውም። ከኃጢአቱም መሥዋዕት ደም በመሠዊያው ግድግዳ ላይ ይረጨዋል። የተረፈውም ደግሞ ከመሠዊያው በታች ይንጠፈጠፋል። እርሱ የኃጢአት መሥዋዕት ነው። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስንጠራህ የምትሰማ፣ ስንለምንህ አቤት ብለህ የምትመልስ፣ ወደ አንተ ስንመጣ መንገድ አጋምሰህ የምትቀበል፣ ስናንኳኳ ፈጥነህ የምትከፍት፣ የተናገርነውን ከአፋችን የተመኘነውን ከልባችን ሰምተህ የምትፈጽም የሰራዊት አምላክ እናመሰግንሃለን። አንተ ንጉሳችን ነህ። አንተ የነፍሳችን ምስክር ነህ። አንተ አለን የምንልህ በሰማይና በምድር ቋሚ ወዳጃችን ነህ። አንተ ማለፍና መለወጥን የምትቋቋም ከማለፍና ከመለወጥ በላይ የሆንክ አምላክ ነህ። አንተ የማንሸከምህ የምትሸከመን አምላክ ነህ። በእውነት ምስጋና እናቀርብልሃለን። እንደ ቸርነትህ አንድስ እንኳ የምንጠራው ሀብትና ንብረት የሌለንን አንድስ እንኳ ለክፉ ቀን ይሆነኛል የምንለው ሹምና ባለስልጣን የሌለንን ለእኛ ለባሪያዎችህ አንድ አምላክ ስለሆንክልን የድንግል ልጅ አንድዬ ሆይ እናመሰግንሃለን። አንተ አንድ ነህ፣ ከሺ ትበልጣለህ። አንተ አንድ ነህ፣ ከእልፍ ትበረክታለህ። አንተ አንድ ነህ፣ ከሚሊዮን በላይ ነህ። አንዱ ታኖረናለህ። ክብር ምስጋና ለአንተ ይሁን። እንደ ቸርነትህ አይተህ ስላላለፍከን ቁስላችንን፣ የሚያመረቅዘውን ነገራችንን፣ ጠባሳችንን፣ ስብራታችንን፣ በደም የተጠመቀውን አካላችንን
የተሰባበረውን ነገራችንን ሁሉ አይተ ስላላለፍከን፣ ገለል ብለህ ስላላለፍክ፣ ገሸሽም ስላላልከን፣ አይተህ እንዳላየ ሰምተህ እንዳልሰማም ስላልሆንክ በእውነት እናመሰግንሃለን። የነካህን አምላክ አንተነህ፣ ደንዳናውን ልባችንን የዳሰስከን አንተነህ፣ ቁስለኛውን ማንነታችንን ያባበልከን አንተነህ፣ እንባዎቻችንን ከዓይናችን ላይ የጠረክልን አንተ ብቻ። ሮሯችንን በትዕግስት ብሶታችንንም በማስተዋል ሰማኸው። አንተ ማቁን ቀደህ ደስታን አስታጠቅከን። ክብር ምስጋና ለአንተ ይሁን። ረዳት ለሌለው ምንኛ ደገፍከው! ጥበብ የሌለውን ምንኛ አስጠበብከው! ወገን የሌለውን ምንኛ ከበብከው! ከነዛ አንዳንዱ ነን። ክብር ምስጋና ለአንተ ይሁን። አሁንም በደል ኃጢአታችንን፣ አበሳ መተላለፋችንን ሁሉ ይቅር በል። ጌታ ሆይ ሕሊናችንን በመንፈስህ አንጻ፣ በመንፈስህ ቀድስ፣ በመንፈስህ አበርታ። ምስጢርህን ጥበብህን ከአርያም ስደድልን። ከእግዚአብሔር ሰምተን ማረፍ ይሁንልን። እግዚአብሔር እንደሚናገር ሆኖ መስማትን ለባሪያዎች አድለን። የአንተ አገልጋይ መሆን ተራ መስሎ እንዳይታየን ክብረቱንና ዋጋውን ዛሬም ግለጽልን። ሁሉን የምትይዝ ጌታ በሰላም ጀመረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በዚህ ቀን የምንማረው የኦሪት ዘሌዋውያን ትርጓሜን ክፍል ስድስትን ነው። የበደል መስዋዕት የሚል ርዕስ ነው የምንሰጠው። ትምህርቱ የሚመሰረተው በኦሪት ዘሌዋውያን በምዕራፍ አምስት ላይ ነው። በደል በሽታ ነው፣ ስለዚህ መታከም አለበት። በደል በሽታ ነው፣ በደለኛውን የማያስተኛ ነው። በደል ደዌ ነው፣ ራሳችንን ለመታገስ የማንችልበት፣ ሰዎችንም ከእኛ ትዕግስት አሳጥቶ የሚያርቅ ነው። የሰው ልጅ እውነተኛ መልኩ ምንድን ነው ካልን፣ የሰው ልጅ እውነተኛ መልኩ አርአያ ሥላሴ ነው። አርአያ ሥላሴ ምንድን ነው ካልን፣ ጽድቅ ነው፣ ቅድስና ነው፣ እውቀት ነው። የሰው ልጅ ከመልኩ ብዙ ጊዜ ይፈናቅላል። ከሳ ደረቴ መነመነ፣ የድሮ መልኬ ምንድን ሆነ? የድሮ መልኬ ይጥፋኝ ወይ ሰው ኑሮን መሳይ ብላለች። በረሃብ የገዛ መልኳ የጠፋት ያች ሴት። አዎ ቋሚ መልካችን፣ ቋሚ ውበታችን፣ ቋሚ አርአያችን ቅድስና ነው፣ ጽድቅ ነው፣ ጥበብ ነው። ከዚህ ግን መፈናቀል ሲገጥመን እምንመለሰው በንስሐ ነው። እግዚአብሔር አምላክ የሰውን ደካማነት አውቆ ካዘጋጀው መፍትሄ አንዱ ንስሐ ነው። ንስሐ ለእግዚአብሔር፣ ይቅርታ ለሰው። የበደልነውን እግዚአብሔር በንስሐ ይቅር በለን እንላለን። የበደልናቸውን ሰዎች ደግሞ በፍጹም ልባችን ሆነን ይቅር በሉኝ እንላለን። የሰው ልጅ በመናዘዝ ከኃጢአት እስራት ይፈታል። አእምሮ ይፈታል። አንደበቱ ይፈታል። እጁ ይፈታል። እግሩ ይፈታል። ስጋው ይፈታል። ነፍሱ ይፈታል። አምልኮቱ ይፈታል። አገልግሎቱ ይፈታል። በመናዘዝ ውስጥ የምናገኘው ታላቅ ነፃነት ነው። በምድር ላይ ያሉ ነፃ አውጪዎች ሊሰጡን የማይችሉትን ታላቅ አርነት፣ ኑዛዜ ይሰጠናል። የበደልነው እግዚአብሔር ኑዛዜያችንን ለመስማት ብቁ ነው። የበደልናቸው ሰዎችም
ኑዛዜያችንን ለመስማት ብቁ ናቸው። የበደልነው ታናሻችን፣ ሰራተኛችን፣ እምንረዳው ምስኪን ድሃ ሊሆን ይችላል። ነገር ግን ኑዛዜያችንን ለመስማት ብቁ ናቸው። እግዚአብሔር በኑዛዜ ውስጥ የህሊና እረፍትን ብቻ ሳይሆን ትህትናንም ያስተምረናል። ስለዚህ ኑዛዜ ያለፈውን ሸክም ማውረጃ ብቻ ሳይሆን ለሚቀጥለው የትህትናን ሀብት መያዣም ነው። ዛሬ ሀገር የሚተራመሰው ትውልድ እንደወጣ የሚቀረው በበደል ላይ በደል የሚጨመረው ደም በደም ለማጥራት ጉዞ የተጀመረው ኑዛዜ የሚባል ንስሐ የሚባል ይቅርታ የሚባል ነገርን ስለማንወድ ነው። እግዚአብሔር አምላክ ሰውነት እንደሚቆሽሽ ገላ እንደሚቆሽሽ አውቆ ውሃን እንደፈጠረ ሰውም በኃጢአት ሊረክስ ይችላልና ንስሐን አዘጋጀ። የሰውን ልጅ ሰው ያደረገው ምንድን ነው ካልን ንስሐ ነው። በንስሐ የተሰበረው ግንኙነት ይጠገናል። ግንቡ ፈርሶ ድልድዩ ይዘረጋል። በንስሐ ሰው ያለፈው ዘመኑን ይቀድሳል። የሚመጣ መንገዱን ደግሞ ያነጻል። የዛሬ ሕልውናውን ሰላማዊ ያደርጋል። በቁጣችሁ ፀሐይ አይጥለቅ ይላል። ስለዚህ አንድን ሰው አሳዝነ ነው በእኛ ምክንያት እንቅልፍ ማጣት የለበትም። እኛም ያንን ሰው በማሳዘናችን ምክንያት ታስረን ወደ መኝታችን መሄድ የለብንም። ፀሐይ ሳይጠልቅ ከዋለ ካደረ ረቂቁ ስህተት አካል እየነሳ ይመጣል። ከዋለ ካደረ ጽንስ የሆነው በደል ልጅ ሆኖ ይመጣል። ስለዚህ ጽንሱን ማጨናገፍ ይገባል። ጽንስን ማስወረድ የሚፈቀደው በኃጢአት ጽንስ ነው። አዎ ፀሐይ ሳይጠልቅ ለአንዳንዶቻችን ፀሐይ ዕድሜያችን ሳይጠልቅ ከእግዚአብሔር ጋር እንታረቅ፣ የበደልናቸውን ሰዎች ይቅርታ እንጠይቅ። ብዙዎቻችን ብዙ በደሎች ፈጽመናል። ትዳራችንን አጎሳቁለናል። ልጆቻችንን ወልደን ክደናል። ባለውና በሌለው ልጅ መካከል ልዩነት አድርገናል። የእኛ ልጆች አዋቂ እንዲሆኑ የሌሎች ልጆችን በመድኃኒት አሳብደናል። ብዙን የሰራ ነው በደልና ኃጢአት። የሰው ገንዘብ ቀምተናል። የእኛ ቤት እንዲሞላ የሌላውን ቤት አጉድለናል። በጉቦ ሰክረናል። ሰዎች ለምነው ያላቸውን ጥሪት አሟጠው ጉቦ ሲሰጡን በልበ ሙሉነት ተቀብለናል። የሚያሳዝነው በግፍ ገንዘብ ልጅ ለማሳደግ መውለድ ማቀዳችን ነው። ልጆቻችን በደል እንደሚያሳብዳቸው የእኛ ስህተት አመል እንደሚነሳቸው እንኳ አንረዳም። አዎ በድለናል። የዚህ ሁሉ መካሻው ግን ንስሐ ነው። የዚህ ሁሉ መካሻ ግን የበደልናቸውን ይቅርታ መጠየቅ ነው። ንስሐ መግባት እድል ነው፣ መጠቀም ያስፈልጋል። ይቅርታ መጠየቅ እድል ነው፣ መጠየቅ ያስፈልጋል። ወገኖቼ ይሄ አንደበት ሳይታሰር ይቅርታ እንበልበት፣ እንናዘዝበት። ዛሬ ንቁ የሆኑ የሰውነት ክፍሎቻችን ነገ ላይ በታላቅ አርምሞ ይዋጣሉ። ዛሬ የምናየው የበደል መስዋዕትን ነው። በደል ምንድን ነው? በደል ምን መሆኑን የሚነግረን ኦሪት ዘሌዋውያን ምዕራፍ 5 ነው። ስለዚህ ክፍሉን እናያለን። እግዚአብሔር መንፈስ ቅዱስ ያግዘን። ማንም ሰው የሚያምለውን ቃል ቢሰማ ምስክር ሆኖም አንድ ነገር አይቶ እንደሆነ ወይም አውቆ እንደሆነ ባይናገር ኃጢአት መስራቱ ነውና በደሉን ይሸከማል።
አንድ ሰው አንድ ወንጀል ሲፈጸም አይቶ እንዳላየ ሰምቶ እንዳልሰማ ከሆነ በደለኛ ነው። እኛ በምድር ላይ የምንኖረው እግዚአብሔርን ወክለን እውነትን ለማስፈጸም ነው። ስለዚህ አንዱ አጥቂ አንዱ ተጠቂ ሲሆን አጥቂውን ፈርተን በተጠቂው ፈርደን ያየ አይናችንን አላየም፣ የሰማ ጆሮቻችንን አልሰማም ማለት እርሱ በደል ነው ይለናል። የሰው ልጅ በእግዚአብሔር ጽድቅ ስለተፈጠረ ጽድቅ ደግሞ ፍትህና እውነት ስለሆነ የሰው ልጅ በኑሮው ሁሉ የቅን ፍርድን መፍረድ አለበት። በምድር ላይ ትክክለኛ ሰላም ሊመጣ የሚችለው ትክክለኛ ፍትህ ሲሰጥ ነው። እያንዳንዱ ሰው ለፍትህ ዘብ መቆም አለበት። ፍትህ ለእግዚአብሔር ነውና ልጆቻችን ላይ ሳይቀር መፍረድ አለብን። አዳም የእግዚአብሔር ልጅ ነው። ፍትህ ግን በሚመለከት ፍትህን በሚመለከት እግዚአብሔር በአዳም ፈርዶበታል። ችሎቱ ካበቃ በኋላ ከሦስቱ ዳኞች አንዱ ዳኛ እግዚአብሔር ወልድ የሰውን ሥጋ ለብሶ እኔ ልሙትለት እኔ ልቀጣለት አለ። ፍትሁም የሱ ፍቅሩም የሱ ነው። ፍትህ ለእግዚአብሔር ነው። ከልጆቻችን ላይ እንኳ አንዱ ጨካኝ አንዱ ደግ ሲሆን፣ አንዱ ኃይለኛ አንዱ ደካማ ሲሆን የቅን ፍርድ መፍረድ አለብን። የቅን ፍርድ ማንፈርድ ከሆነ ባለጠጋን በበደሉ አሞግሰን ድሃን በጽድቁ የምናኮስስ ከሆነ ለባለስልጣን ስቀን ለተጠቂው ገሸሽ የምንል ከሆነ ይሄ በደል ነው። በደል ምንድን ነው ካልን፣ በደል ክፉ ነገርን ማውገዝ አለመቻል። በደል እኔን ካልነካኝ የሌላው መከራ አይመለከተኝም ማለት። በደል ጥቁሩን ጥቁር ነጩን ነጭ ማለት አለመቻል ነው። የሰው ልጅ እውነተኛ ሰላም በነፍሱ የሚፈልግ ከሆነ የቅን ፍርድ መፍረድ አለበት። ያለንበት ዘመን የአለባብሶ ዘመን ነው። ያለንበት ዘመን የችግር የለም ዘመን ነው። ይሄ ሁሉ ችግር ባለበት ወጣቶቹ እንዴት ነው ስትሏቸው ችግር የለም ነው የሚሉት። የችግር ፍላት ባለበት መልካም ነገር እየቀጨጨ ባለበት ችግር በየቀኑ በሚወለድበት በደል መልኩን እየለወጠ በሚመጣበት በእኛ ዘመን ወጣቶቹ ችግር የለም ነው የሚሉት። ችግር የለም በሚባልበት ዘመን መቁጠሪያ የሌለው ችግር ነው ያለው። አዎ ይቺ ዓለም እንድታርፍ እኛም ከነፍስ ተጠያቂነት ነፃ እንድንወጣ እውነተኛ ፈራጆች፣ የቅን ፈራጆች መሆን አለብን። ልጃችን ያንን የማናቀውን ሰው ቢያጠቃ በልጃችን መፍረድ አለብን። ወዳጃችን የማናቀውን ያንን ሰው ቢጎዳ በወዳጃችን መፍረድ አለብን። ፍርድ የእግዚአብሔር ነው። እንዴት ነው የምንፈርደው ስንል ትክክል አይደለህም። እዛ ጋ ያለውን ሰው ማዋረድ አንተ የዚህ ዓለም አባል የሆንክበትን ሰውነትን ማዋረድ ነው። አርአያ ሥላሴን መግፋት መጣል ነው ብለን መፍረድ አለብን። ምን ቸገረኝ፣ ምን አገባኝ እኔን ካልነካ። አዎ አዎ፣ ችግር የለም ችግር የለም። ይሄ ለምድር ሰላምን አያመጣም። የሚደንቅ ነው። ሁሉም ሰው ይከፍታል፣ የሚዘጋ የለም። ሀገሩን ይከፍቱታል፣ አይዘጉትም። ባለስልጣኖቹ ቤተ ክርስቲያንን ይከፍታሉ፣ አይዘጉም። ብዙ ቀዳዳዎች በሀገር፣ በቤተ ክርስቲያን፣ በቤተሰብ፣ በወዳጅነት
በትዳር በስራ ውስጥ እያየን ያለ ነው። እነኚህን ቀዳዳዎች የሚደፍን ምንድን ነው ካልን፣ የቅን ፍርድ ነው። እምታዩት ነው ያለንበት ዘመን፣ ስልጣን የሌለበት ዘመን ነው። ሚኒስትሩን ካድሬው ሊያዘው ይችላል። የበላይ ሹሙ የበታቹ ጉቦ ጠየቀኝ ሲባል ከእነሱ ጋር ሄደ ተስማማ፣ እኔ ምንም ማድረግ አልችልም ይላል። የደቦ ስልጣን ያለበት ውሳኔ የሌለበት አገር ላይ ነው ያለ ነው። የቅን ፍርድ ያስፈልጋል። የቅን ፍርድ ከሌለ ዓለም የጉልበተኞች፣ ዓለም የቀማኞች፣ ዓለም የሽፍቶች ትሆናለች። ይሄ ማለት በዓለም ላይ መንግስትም ህገ መንግስትም የለም ማለት ነው። ይልቁንም በፍርድ አደባባይ ላይ ሰው አይተሃል ወይ ሰምተሃል ወይ ተብሎ ሲጠየቅ አዎ አይቻለሁ፣ አዎ ሰምቻለሁ ብሎ የቅን ፍርድን የቅን ምስክርነትን መስጠት አለበት። ያንን ካላደረገ በደሉን እርሱ ይሸከማል ነው የሚለው። ለካ የቅን ፍርድ ካልፈረድን፣ ለካ የቅን ብይን ካልሰጠን ያንን በደል እኛንን ተሸክመን የምንገባው። የቅን ፍርድን ስንፈርድ ትክክል ያልሆኑ ሰዎችን ትክክል አይደላችሁም ስንል የሚመጣውን ነገር መተመን የለብንም። ውጤቱን እያሰቡ በጎ መስራት በበጎ ስራ አያኖርም። ማንም ሰው የሚያምለውን ቃል ቢሰማ ዛሬ በፍርድ ቤት ወገኖቼ እውነቱን የሚያውቁ ሰዎች ይሽኮረመማሉ። በሐሰት የሚመሰክሩ ግን መጽሐፍ ቅዱስ ላይ እጃቸውን ጭነው ይምላሉ። ምስክር ሆኖም አንድ ነገር አይቶ እንደሆነ ወይም አውቆ እንደሆነ ባይናገር ኃጢአት መስራቱ ነውና በደሉን ይሸከማል። እዚያ ጋ የፈሰሰ ደም ይኖራል። እዚያ ጋ የተቀማ ንብረት ይኖራል። እዛ ጋ የተናጋ ትዳር ይኖራል። እዛ ጋ የተፈጸመ ከባድ ቁስለት ይኖራል። ይሄንን የሚሽረው ምንድን ነው ስንል ዳኛው በትክክል ይፈርድ ዘንድ እውነተኛ ምስክር መሆን ነው። ወገኖቼ ምስክር በሚጠራበት ችሎት ላይ ቆመን ስንዋሽ፣ ምስክር በማይጠራበት የሥላሴ ችሎት ፊት እንደምንቆም ማሰብ አለብን። ለምንድን ነው የቅን ፍርድ የማንፈርደው? ለምንድን ነው እውነተኛ ምስክር የማንሆነው? ሞትን ስለምንፈራው ነው። የምንፈራው ሞት ግን የሚቀር አይደለም። ለእውነቱ ብንሸሸው በውሸቱ እንሞታለን። ስለዚህ በደል ምንድን ነው ስንል በደል ፍርድ እንዳይወጣ፣ ፍርድ ድል እንዳይነሳ መጨቆን፣ እሱ በደል ነው። እሱ በደል ነው። ማናቸውም ሰው ሳይታወቀው እርኩስ ነገር ቢነካ፣ የረከሰም አውሬ በድን ወይም የረከሰ ከብት በድን ወይም የረከሰ የተንቀሳቀሰ እንስሳ በድን ቢሆን፣ እርሱም እርኩስ ቢሆን ነገሩ በታወቀው ጊዜ በደል ይሆንበታል። ሁለተኛው በደል የተባለው እርኩስ ነገርን መንካት ነው። የሞተ በድንን መንካት ያረክሳል። ይሄ ማለት አንደኛ ጤናን ያናጋል። ምክንያቱም ሙት ይዞ ለመሞት ቅርብ ነው። ስለዚህ ጤናን መጠበቅ ያስፈልጋል። ጤናችንን የምንጠብቀው ለምንድን ነው? ይሄ ሰውነታችን ከእግዚአብሔር የተቀበልነው አደራ ነው። ማንም በአካል ክፍሉ ላይ ባለቤት አይደለም፣ ባለ አደራ ነው። ጤናን በትክክል መንከባከብ አለመቻል በደል ነው። ይህ ብቻ አይደለም፣ ብቻችንን አይደለም የምንኖረው። እኛ ስንለከፍ ለሌሎች መጎዳት ምክንያት እንሆናለን። እኛ ስንታመም ከእኛ ጋር ብዙዎች ይታመማሉ። የእኛ ሰላም የብዙዎች ሰላም ነው፣ የሌሎች ሰላምም የእኛ ሰላም ነው። ስለዚህም
ጤናን አለመጠበቅ፣ ጤናን በሚመለከት ቸልተኛ መሆን እርሱ ምንድነው ካልን በደል ነው። ብዙ ሰዎች በአመጋገባቸው ቸልተኛ ናቸው። በሚወስዱት መጠጥ ቸልተኛ ናቸው። በንጽህና ቸልተኛ ናቸው። በሚውሉበት አካባቢ ቸልተኛ ናቸው። በመድኃኒት አወሳሰድ ጉዳይ ቸልተኛ ናቸው። እሚኖሩት ለቤተሰቦቻቸው፣ እሚኖሩት ጤናቸውን ጠብቁ ለሚሏቸው ሰዎች እየመሰላቸው እልህ ውስጥ ይገባሉ። እልህ ወገኖቼ ከንስሐ የሚለይ ትልቅ ኃጢአት ነው። እልህ ለአንዳንድ ሰው ጣዖት አምልኮቱ ነው። እልሁን ይወደዋል። እልሁን ያወድሰዋል። እልሁን ያጥንለታል። ስለዚህ እልህ ለብዙ ሰው ጣዖቱ ነው። አዎ በደል ምንድን ነው ስንል የራሳችንን ሕይወት ጤና አለመጠበቅ እሱ በደል ነው። ወይም ርኩስነቱን ሳያውቅ ርኩስ ሰው ቢነካ በማናቸውም ርኩሰት ቢረክስ ነገሩ በታወቀው ጊዜ በደል ይሆንበታል። በእውነት ብሉይ ኪዳንን ስንመለከት እግዚአብሔር ለሕዝቡ ጤና እንደሚያስብም እንረዳለን። እርኩስ ሰው ማለት ተላላፊ በሽታ ያለበት ሰው ነው። ተላላፊ በሽታ ያለበትን ሰው በጥንቃቄ ማግኘት ሲገባው ከጥንቃቄ ውጭ በቸልተኝነት እኔ አልጎዳም በሚል ትዕቢት ያንን ሰው ቢነካ በደል ነው። ምክንያቱም የእሱ መታመም የዛኛውን ሰውዬ በሽታ አያስቀርለትም። ቤዛ ላይሆን ለምን ሁለት በሽተኛ ይፈጠራሉ? በሽታውን እዛ ጋ ማስቀረት ሲገባን የበሽታውን ግዛት ለምን እናሰፋለን? ስለዚህ በደል ምንድን ነው ካልን በደል አሁንም ጥንቃቄ አለማድረግ ነው። መጽሐፉ ጥንቃቄ ይጋርዳል ነው የሚለው። እግዚአብሔር በመላእክት ብቻ አይደለም። እግዚአብሔር በአክናፈ ረድኤት ብቻ አይደለም። እግዚአብሔር በጥንቃቄም ይጋርደናል። የአንዳንድ በሽታዎቻችን የአንዳንድ መጎዳታችን መንስኤው ምንድን ነው ካላችሁ አለመጠንቀቅ ነው። ስለዚህ አለመጠንቀቅ በደል ነው። ልብ አድርጉ። ፍትህ ድል ነስቶ እንዳይወጣ መሸሸግ እሱ በደል ነው። ይህ ብቻ አይደለም። የሞተ ነገርን መንካት ወይም ጤናን አለመጠበቅ እሱ በደል ነው። አሁንም ጥንቃቄ አለማድረግ እርሱ በደል ነው። በተለያየ ተላላፊ በሽታ የሚታመሙ ወገኖች አሉን። ከነሱ ጋር ያለንን ግንኙነት በጥንቃቄ ማድረጉ ቀጣይ ነገም እንድናስታምማቸው ይረዳናል። ካልቆምን የወደቀውን ማንሳት አንችልም። ሁለት ውዳቂ ከሆንን አንድ ብርቱ መሆን አንችልም። ስለዚህ ያንን ሰው የምንወደው ከሆነ ራሳችንን መጠበቅ አለብን። ምክንያቱም ነገም ኖረን እንድናግዘው። ሁሉ ሲታመም ማን ያስታምማል? ሁሉ ሲቸገር ማን ይረዳል? ሁሉ ቤት ሲቀር ማን ደጅ ወጥቶ በረከት ይዞ ይመለሳል? ማናቸውም ሰው ሳያውቅ ክፉን ወይም መልካም ያደርግ ዘንድ ሳያስብ በከንፈሩ ተናግሮ ቢምል ሳያስብ የማለው ስለ ማናቸው ነገር ቢሆን በታወቀው ጊዜ ከዚህ ነገር በአንዱ በደለኛ ይሆናል ይላል። መሐላ የሚሰጡ ሰዎች አንዳንድ ጊዜ የነገሩ ክፉና ደግ መሆኑን ሳያረጋግጡ ብቻ መቻላቸውን በማሰብ የሚያጸጽት መሐላ ይፈጽማሉ። ነገሩ ስህተት መሆኑን ቢገነዘቡ እንኳ ስለ ክብራቸውና ስለ መሐላቸው ሲሉ ለሐሰት ታማኝ ሎሌ ይሆናሉ። ለዚህ ባለማወቅ የማለውን ሄሮድስን አስቡ። የዮሐንስን አንገት ስጠኝ ተባለ። እንደዚህ ያሉ መሐላዎች ሰውን ለጸጸት ይዳርጋሉ።
ሰውየውን ያላሰበበት ቦታ እንዲውል ያደርጋሉ። ማስማል የሚወዱ ወዳጆቻችን ሊኖሩ ይችላሉ። እስቲ ማልልኝና ይላሉ። ነገሩን ልወቀው ልመርምረው ማለት አለብን። ስለ መሐላ ብለን የምንሰጠው ነገር ሐቅ አይደለም፣ ቸርነትም አይደለም። ነገሩን አውቄው መርምሬው የሚገባችሁ ከሆነ ይሰጣችኋል፣ አለበዚያ አላደርገውም ማለት አለብን። ምክንያቱም ወዳጆቻችንን በመስጠት ብቻ አይደለም፣ በመንሳትም ፍቅራችንን እንገልጥላቸዋለን። የክፉ ስራቸው ተባባሪ ሲያደርጉን እምቢ ማለት ይገባናል። ይህ ብቻ አይደለም፣ መሐላ እየተለመደ ከመጣ መተማመን እየቀረ ይመጣል። የማይተማመኑ ባልንጀሮች በየወንዙ ይማማላሉ ይባላል። በየሰዓቱ እስቲ ማልልኝ ከኔ ጋር ነው ወይ፣ እስቲ ማይልኝ ከኔ ጋር ነሽ ወይ እየተባባሉ የማይተማመኑ ይማማላሉ። የመሐላ ብዛት ግን ፍቅር አያመጣም። ፍቅር ግን ያለ መሐላ ጸንቶ ይኖራል። ስለዚህ መሐላ መተማመንን ያስቀራል። ሰው እስቲ ማልልኝ ካለ ተጠራጥሮናል ማለት ነው። በጥርጥር ውስጥ ያለ ግንኙነት ደግሞ እድሜው አጭር ነው። ስለዚህ መሐላ ጥርጣሬ የሚወልደው ነው። መሐላን መፈጸም ያለብን ቃል ኪዳን ስናደርግ ነው። የጋብቻ ቃል ኪዳን፣ የምንኩስና ቃል ኪዳን፣ የስልጣን ቃል ኪዳን ስናደርግ ብቻ መሐላ መፈጸም አለብን። በዛ መሐላ ላይ እግዚአብሔር ያግዘኝ ስለምንል እግዚአብሔር ለቃል ኪዳኑ ታማኝ ያደርገናል። አዎ በደል ምንድን ነው ስንል በእግዚአብሔር ስም መማል በደል ነው። ምክንያቱም የእግዚአብሔር ስም ክቡር ነው፣ የትም አይጠራም። በመሐላ በሚረባው በማይረባው ነገር የእግዚአብሔርን ስም ለመሐላ መጥራት እግዚአብሔርን መናቅ፣ እግዚአብሔርን ማቃለል ነው። ከነዚህ ነገሮች በአንዲቱ በደለኛ ሲሆን ምን ማለት ነው? ከላይ ጀምሮ በተጠቀሱ ፍርድ ድል ነስቶ እንዳይወጣ በመሸሸግ በዚህኛው በደል፣ ጤናን ባለመጠበቅ በደል፣ ጥንቃቄ ባለማድረግ በደል፣ በመሐላ በደል ሰው ከነዚህ ነገሮች በአንዲቱ በደለኛ ሲሆን የሰራውን ኃጢአት ይናዘዛል። ስለሰራው ኃጢአት ለእግዚአብሔር የበደል መስዋዕት ያመጣል። እርሱም ከመንጋው የበግ ወይም የፍየል እንስት ለኃጢአት መስዋዕት ይሆናል። ካህኑም ስለ ኃጢአቱ ያስተሰርይለታል። ስለሰራው ኃጢአት ለበደል መስዋዕት ጠቦትን ለማምጣት ገንዘቡ ያልበቃ እንደሆነ ሁለቱ አነሶች ወይም ሁለት የርግብ ግልገሎች አንዱን ለኃጢአት መስዋዕት ሁለተኛውን ለሚቃጠል መስዋዕት ለእግዚአብሔር ያቀርባል። በበደል መስዋዕት ላይ ሰዎች በአቅማቸው መስዋዕት እንዲያቀርቡ ታዘዋል። በአቅማቸው ጠቦት የሚችል በአቅሙ፣ የማይችል በርግብ፣ የማይችል ደግሞ ዝቅ ስንል ዱቄት በኢፍ መስፈሪያ ዱቄት እፍኝ ዱቄትም ይዞ መምጣት ይችላል። የበደል መስዋዕት ላይ የኃጢአት መስዋዕት ይቀርባል። ስርየት መለመኛ ነው። የሚቃጠል መስዋዕትም አብሮ ይቀርባል። ሁለመናዬ ከዚህ በኋላ ላንተ ነው የሚል ነው። ስለዚህ ሰው የሸፈተ አካሉን ስሜትና ማንነቱን ወደ እግዚአብሔር የሚያስገባው በምንድን ነው ካልን በሚቃጠል መስዋዕት አማካኝነት ነው። ወደ ካህኑም ያመጣቸዋል። እርሱም አስቀድሞ ለኃጢአት መስዋዕት የሚሆነውን ያቀርባል። ልብ አድርጉ። ከሰዎች ጋር ባለን ግንኙነት ግንኙነቱ ከተበላሸ በስጦታ እንዳትጀምሩ፣ በይቅርታ ጀምሩ። ይቅርታ ያልቀደመበት ስጦታ ስድብ ነው። ንስሐ ያልቀደመበት መስዋዕት ኃጢአት ነው። ስለዚህ የሚቀድመው መታጠብ፣ መንጻት፣ መናዘዝ፣ ይቅር መባል ነው። ከኃጢአቱም መስዋዕት ደም በመሰዊያው ግድግዳ ላይ ይረጨዋል። የተረፈውን ደም ከመሰዊያው በታች ይንጠፈጠፋል። እርሱ የኃጢአት መስዋዕት ነው። ምን ማለት ነው? ይህ ሰው ያሳዘነው የእግዚአብሔርን ፍቅር ያሳዘነው የቀራንዮን ፍቅር ነው። ስለዚህ መስዋዕቱ እዚያው መሰዊያው፣ የነሐሱ መሰዊያ ላይ አደባባዩ ጋር ተንጠፍጥፎ ማለቅ አለበት።
እንደ ስርዓቱም ሁለተኛውን ለሚቃጠል መስዋዕት ያዘጋጀዋል። ካህኑም ስለሰራው ኃጢአት ያስተሰርይለታል፣ እርሱም ይቅር ይባላል። ሰው ያለፈውን በደል ካወረደ በኋላ በሚቀጥለው ሁለመናዬ ላንተ ማለት አለበት። ይህንን የሚገልጸው በሚቃጠል መስዋዕት ነው። ባለፈው ስርየት በሚመጣው ንጹሕ ልብ መለመን የአንድ አማኝ ተግባር ነው። ሁለቱ አኖሶች ወይም ሁለት የርግብ ግልገሎች ለማምጣት ገንዘቡ ያልበቃ እንደሆነ ስለ ሠራው ኃጢአት የኢፍ መስፈሪያ አስረኛ ክፍል የኢፍ መስፈሪያ በጣም ትንሽ መጠነኛ መስፈሪያ ነች። የእሷ አስረኛ ክፍል እፍኝ ዱቄት ማለት ነው። መልካም ዱቄት ለኃጢአት መስዋዕት ያቀርባል። ይሄ ዱቄት ለእህል ቁርባን እንደሚቀርብ ባለፈው አይተናል። የተፈተነ ማንነትን ለጌታ ማቅረብ የኃጢአት መስዋዕት ነውና ዘይት አይፈስበትም፣ ዕጣንም አይጨመርበትም። ልብ አድርጉ፣ ዘይት መንፈስ ቅዱስ፣ ዕጣን ጸሎት ነው። ስለዚህ ኃጢአት መንፈስ ቅዱስ እንዲለየን ጸሎታችን እንዳይሰምር ያደርጋል ማለት ነው። ወደ ካህኑም ያመጣዋል። ካህኑም መታሰቢያው ይሆን ዘንድ ከእርሱ እፍኝ ሙሉ ይውሰድ፣ ለእግዚአብሔርም በእሳት በተቃጠለው ቁርባን ላይ በመሠዊያው ላይ ያቃጥለዋል። እርሱም የኃጢአት መስዋዕት ነው። እግዚአብሔር ጠቦት አለ፣ ካልተቻለ እርግቡ አኖስ አለ፣ ካልተቻለ የኢፍ መስፈሪያ አስረኛ መልካም ዱቄት ያምጣ አለ። እግዚአብሔር አቅማችንን ያውቃል። ዛሬም ድካማችንን፣ ዛሬም ዝለታችንን እግዚአብሔር ያውቃል፣ ይራራል። ክብር ለእርሱ ይሁን። ካህኑም ከእነዚያ በአንዳቸው ስለ ሠራው ኃጢአት ያስተሰርይለታል፣ እርሱም ይቅር ይባላል። ካህኑ የእግዚአብሔር እንደራሴ ነው። የተረፈውም እንደ እህል ቁርባን ለካህኑ ይሆናል። ተረፈ መሥዋዕቱ ለካህኑ ነው፣ ለአገልጋዩ ነው። ዛሬም በእግዚአብሔር ቤት የሚመጣ ማንኛውም ገንዘብም አስራትም በኩራትም ለእግዚአብሔር ከቀረበ በኋላ ለአገልጋዮቹ መብልና መጠጥ መሆን አለበት። አገልጋዮች በሥጋም እንዳሉ እንደሚበሉ እንደሚጠጡም ማወቅ አለብን። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ማናቸውም ሰው ቢበድል ሳያውቅ ለእግዚአብሔር በተቀደሰው በማናቸውም ነገር ኃጢአት ቢሰራ ለበደል መሥዋዕት ለእግዚአብሔር ከመንጋው ነውር የሌለበትን አውራ በግ ያቀርባል። እንደ ግምጋሜህ መጠን በብር ሰቀል እንደ መቅደሱ ሰቀል ሚዛን ለበደል መሥዋዕት ያቀርባል። ለእግዚአብሔር በተቀደሰው በማናቸውም ነገር ምን ማለት ነው? ለእግዚአብሔር በተቀደሰው አስራት በኩራት ላይ አውጥቶ ለራስ ጥቅም ማዋል የእግዚአብሔርን ነገር መድፈር ነው። ይሄ በደል ነው። ለእግዚአብሔር በተቀደሰው ነገር ምንድን ነው? ልጃችንን ለእግዚአብሔር ሰጥተን ከሆነ መልሰን የኛ ይሁን ማለት ይሄ በደል ነው። ዘመናችንን ለእግዚአብሔር ሰጥተን የኔ ይሁን ማለት ይሄ በደል ነው። ለእግዚአብሔር በሆነው በማናቸውም ነገር አገልግሎት ለእግዚአብሔር ነው። በዛ ላይ ቸልታ ማሳየት የእግዚአብሔርን ሥራ በቸልታ የሚሠራ ርጉም ይሁን ነው የሚለው። ይሄ በደል ነው። የእግዚአብሔርን ነገር እንደ እግዚአብሔር ነገር አድርገን በክብሩ መጠበቅ ይገባናል። ለበደል መሥዋዕት ለእግዚአብሔር ከመንጋ ነውር የሌለበትን አውራ በግ ያቀርባል። ለእግዚአብሔር የሆነውን ነገር የተቀደሰውን ነገር መንካት ወገኖቼ በጣም በደል ነው። አንዳንድ ሰዎች ለእግዚአብሔር ዘመናቸውን ቀድሰዋል። እነኚህን ሰዎች ከመንፈሳዊ ዓላማ ማፈናቀል፣ ማጠራጠር፣ እንዲያመነቱ ማድረግ፣ አገልግሎታቸውን ከእጃቸው ላይ ማስጣል ትልቅ በደል ነው። በተቀደሰው ነገር ላይ ስለሰራው ኃጢአት ዕዳ ይከፍላል። አምስተኛውንም እጅ ይጨምርበታል፣ ለካህኑም ይሰጠዋል። ካህኑም በበደል መሥዋዕት አውራ በግ ያስተሰርይለታል፣ እርሱም ይቅር ይባላል። ማናቸውም ሰው ኃጢአት ቢሰራ እግዚአብሔርም አትስሩ ካላቸው ትእዛዛት አንዱን ቢተላለፍ ባያውቅም ያ ሰው በደለኛ ነው፣ ኃጢአቱንም ይሸከማል። ኃጢአት ሸክም ነው፣ ያጎብጣል። ኃጢአት ሸክም ነው፣ ይከብዳል። ኃጢአት ሸክም ነው፣ አያስተኛም። የመጨረሻው ቁጥር እንዲህ ይላል፣ ነውር የሌለበትን አውራ በግ ከመንጋው ለበደል መሥዋዕት እንደ ግምጋሜ መጠን ወደ ካህኑ ያመጣዋል። ካህኑም ሳያውቅ ስለ ሳተው ስህተት ያስተሰርይለታል፣ እርሱም ይቅር ይባላል። እርሱም የበደል መሥዋዕት ነው፣ በእውነት በእግዚአብሔር ፊት በደለኛ ነው ይላል። አዎ ስለ በደል መሥዋዕት ነው ያየነው ወገኖቼ። የቅን ፍርድ መፍረድ አለብን። የሀገር መሪዎች
መኳንንቶች፣ መሳፍንቶች፣ ዳኞች፣ በየአጥቢያ ያሉ አስተዳዳሪዎች የቅን ፍርድ መፍረድ አለባቸው። ያን አለማድረግ በደል ነው። ሀገርን ጨለማ የሚያለብሳት ነገር የቅን ፍርድ አለመፍረድ ነው። ፍርድ ለእግዚአብሔር ነው። እገሌ ወገኔ ነው፣ እገሌ ዘሬ ነው፣ እገሌ ጎሳዬ ነው ብሎ ሰው ፍርድን ካዛባ እግዚአብሔርን እንደ ካደ ይቆጠራል። ትልቅ በደል ነው። ይህ ብቻ አይደለም፣ ሰው ጤናውንም መጠበቅ አለበት። ጤናን አለመጠበቅ በደል ነው። በጤና ምክንያት የሀገር ኢኮኖሚ ይጎዳል። በጤና ምክንያት ሰራተኛው ከወንበሩ ይጎርላል፣ ስራ ይታጎላል። በጤና ምክንያት ቤተሰብ ይታወካል። በጤና ምክንያት ብዙ አይነት መራበሾች ይከተላሉ፣ መመረር ይመጣል። ስለዚህ ሰው ጤናውን መጠበቅ አለበት። እኛን ጠብቀው ጠብቀ ነው ከሚመጣው ነገር አያስጨንቀንም። ቸልታ ግን ጸጸት ሆኖ ይኖራል። ይህ ብቻ አይደለም፣ አሁንም ተላላፊ የሆኑ በሽታዎችን በሚመለከት ሰዎችን ነገም እንደምናግዝ ሆኖ መቅረብ ይገባል። በዚህም ነገር ቸልተኛ መሆን በደል ነው ይላል መጽሐፉ። ዛሬ የምንኖረውን ኑሮ ድሮ ነው የተጻፈው። ይህ ብቻ አይደለም፣ መሐላ ማብዛት፣ እስቲ ማልልኝ እስቲ ማይልኝ መባባል፣ ይህም በደል ነው። ለምን ስንል በግንኙነት መካከል በህብረት መካከል አለመተማመንን ይወልዳል። አለመተማመን ካለ ፍቅር እድሜው እያጠረ ነው የሚመጣው፣ እያጠረ ነው የሚመጣው። ይሄ ብቻ አይደለም፣ ለእግዚአብሔር የተቀደሰውን ነገር መንካት የለብንም። አስራት አይነካም። ለእግዚአብሔር እሰጠዋለሁ ያልነው ስዕለት አይበላም። ለእግዚአብሔር የሰጠነውን ዘመን መልስ አይባልም። ለእግዚአብሔር የገባነው ኪዳን አይፈርስም። ለእግዚአብሔር ዘመናቸውን የቀደሱ ሰዎችን ማወቅ አይገባም። ለእግዚአብሔር የሆነው አገልግሎት በቸልታ አይሰራም። በእነኚህ ነገሮች እንዳንበድል ጠንቃቃ መሆን ይገባናል። ለአምላካችን ለእግዚአብሔር ምስጋና ይሁን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድተህናል፣ ጠብቀህናል፣ እየመራህ ለዚህ አድርሰህናል። በእውነት እናመሰግንሃለን ስለ ቸርነት ባሪያዎችህን የቅን ፍርድን እንድታስተምረን እንለምንሃለን። ጌታ ሆይ ስንቱ ፈሪ እየሞተ ለእውነት የቆሙ ግን ዕድሜ አግኝተው ሲያልፉ አይተናል፣ ከዚህም አልተማርንም። የዘመናት ቅዱስ እግዚአብሔር ሆይ በአንድ ዓይናችን እያለቀስን በአንድ ዓይናችን የምንስቅ ፖለቲከኞች ሳይሆን የቅን ፈራጆች እንድንሆን እንመኛለን። የቅን ልብ እንድትሰጠን አቤቱ እንማጸንሃለን። ተወዳጅ እግዚአብሔር ሆይ ለጤናችን ለሰጠህን ለዚህ የሰውነታችን አደራ ጠንቃቆች መሆንን እባክህ አድለን። ለአንተ በሆነው ለአንተ በተቀደሰው ነገር ላይም ጌታ ሆይ ከመዳፈር እንድጠብቀን ያንተ ለአንተ የተቀደሰው ያንተ ብቻ ሆኖ እንዲኖር አቤቱ በዚህ ነገር ላይ ትጎች ንቆች እንድታደርገን እንማጸንሃለን። የሰማነውን ቃል በልቦናችን አሳድርብን። የሚሰሙ ወገኖቻችንን ሁሉ በሚሰሙት ቃል ቀድሳቸው። ለአንተ ሥራ ለወንጌሉ ሥራ ጌታ ሆይ ባለቀው ዘመን በዘመን ምሽት እንድንነሳ እርዳን። ጌታ ሆይ አገልግሎት የአገልጋዮች ብቻ ነው ብሎ ከሚቀመጥ ጌታ ሆይ ሰነፍ አይምሮ፣ ነገ በፊት መልስ መስጠት በማይችል አይምሮ ከመኖር በቸርነት አድነን። ለቤትህ ለክብር ለወንጌል መስፋት ሁላችንም እንድንቆም ጸጋህን አብዛልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።